Mama.
ሀገር ወዳድ ኢትዮጵያውያን ወገኖቼ በቅድሚያ ሀገራችን ያለችበት ውስብስብና ቀውጢ ሁኔታ አሳስቧችሁ የሚጠይቅብንን የዜግነት ኃላፊነት ለመወጣት ያስችለን ዘንድ ግንዛቤ ለመውሰድ ጊዜያችሁን መስዋዕት በማድረግ በዚህ ሀገር አድን ጥሪ ስብሰባ ላይ በመገኘታችሁ በጊዜያዊ አስተባባሪ ኮሚቴ ስም ምስጋናዬን አቀርባለሁ። በተለይም ደግሞ በዚህ ስብሰባችን ላይ ተገኝተው ይህን ሀገራችን ያለችበትን ሁኔታ መወሰድ ስለሚገባቸው እርምጃዎች ገለጻ ሊያደርጉልን በጣም አበበ ጊዜያችሁን ሰውታችሁ በመሃላችን ለተገኛችሁት የክብር እንግዶቻችን እዚህ በተሰበሰቡት ሀገር ወዳድ ኢትዮጵያውያንና በአስተባባሪው ኮሚቴው ስም እያመሰገንኩ እንኳን ደህና መጣችሁ ላለሁ። ውድ ወገኖቼ በቀጥታ ወደ ገለጻው ከመግባታችን በፊት የአስተባባሪው ኮሚቴ አባል የሆኑት አቶ እንደሻው የስብሰባውን ስርዓት በተመለከተ አጠር ያለ ማብራሪያ ይሰጡናል። አቶ እንደሻው አመሰግናለሁ። እንኳን ደህና መጣችሁ። በየመድረክ የመናገር ልምድ ብዙም የለኝም፣ ኢትዮጵያዊነት አለኝ። እና በአጠቃላይ ዛሬ ይሄንን ስብሰባ አስፈላጊ ሆኖ እዚህ ቦታ ላይ እንዲደረግ ያደረግንበት ዋናው ምክንያት እርግጥ እድሉን አሁን ስላገኘው ነውና የሰላም ድርድር ኢትዮጵያ ውስጥ እየተደረገ ነው ያለው። የወያኔ መንግስት የሰላምን ድርድር አልተቀበለም እና በዚህ ደግሞ ምን መደረግ አለበት በሚለው ሁኔታ ላይ በብሔራዊ ግንባር አማካኝነት የሁለገብ ትግል አለውና ምናልባት በሚፈልገው ሁኔታ ለማነጋገር ዝግጁ ነንና ያንን ፕሮግራም ለህዝቡ ማሳወቅ አለብን ብለው የድርጅቱ መስራችና ሊቀመንበር ሳይንቲስት ቅጣው እጅጉን እኔም ለማግኘትና ለማናገርም በዚህ ቦታ ላይም ደግሞ ይህንን ጉዳይ ከሳቸው ጋራ ተባባሪ ሆኜ ለማቅረብ እድል በማግኘቴ በጣም እኮራለሁ። እና ምናልባት እንግዲህ ይሄ ስብሰባ ቅንነት በተሞላው በኢትዮጵያዊነት ስሜት እንዲሆን ጠላታችን ኢትዮጵያ ውስጥ ያለው የወያኔ መንግስት መሆኑን ያወቀን የርስ በርስ የድርጅት መበጣበጥ ወይንም ደግሞ የድርጅት ጥያቄ አይደለም። በአሁን ሰዓት ይሄ ድርጅት ለስልጣን የሚሄድ ድርጅት ስላልሆነ ስልጣንን ኢትዮጵያ ውስጥ ለማስከበር ማንኛውም የሚመጣ መንግስት ኢትዮጵያ ውስጥ ከዚህ በፊት ሰላም ወይንም ደግሞ ሁሉ ጊዜ የራሱን አገዛዝ ይዞ የሚመጣ ነውና ጨቋኝ እንዳይሆን ህዝቡ የመረጠው መንግስት እንዲቆም ዘበኛ ለመሆን የተነሳ ድርጅት ነው። ከዛ በኋላ ደግሞ ወደ ልማት እንሄዳለን ነው የሚለው። እና ይሄንን ፕሮግራም እንግዲህ ለማዳመጥ ስለመጣችሁ እናመሰግናለን። እና ሌላ እንግዲህ ይሄንን ይመስላል የኢትዮጵያዊነት ስሜት የተሞላ ስብሰባ እንዲሆን መልካም ምኞቴን እገልጻለሁ። አመሰግናለሁ።
አመሰግናለሁ አቶ እንደሻው። ቀጥዬ በዚህ ስብሰባ ላይ ተገኝተው ገለጻ የሚያደርጉልን እንግዶች ባጭሩ ላስተዋውቃችሁ። ኮሎኔል አስራት ቦጋለ የኢትዮጵያ ሕዝቦች አንድነት ንቅናቄ መስራችና ሊቀመንበር ናቸው። ሁለተኛ ዶክተር በቀለ ሞላ የኢትዮጵያ ብሔራዊ አንድነት ግንባር ምክር ቤት አባልና የሚዲያ ክፍል ኃላፊ ናቸው። ሶስተኛ ሳይንቲስት ዶክተር ቅጣው ጅጉ የኢትዮጵያ አንድነት ብሔራዊ ግንባር መስራችና ሊቀመንበር ናቸው። አራተኛ አቶ ስለሽ አለሙ የኢትዮጵያ አንድነት ብሔራዊ ግንባር አባል ናቸው። የነኝህን ውድ ኢትዮጵያን ልጆች አክሩ የህይወት ታሪክ ወይም ባዮግራፊ ተንትኖ ለማቅረብ ጊዜው በቂ ስለማይሆን እያንዳንዳቸው በተራቸው በሚያቀርቡት ገለጻ ወቅት የህይወት ታሪካቸውን ባጭሩ ያቀርቡላቸዋል። እንግዲህ በፕሮግራማችን መሰረት በመጀመሪያው ኢትዮጵያዊነት በሚለው ርዕስ ገለጣውን ለሚያቀርቡልን ለዶክተር በቀለ ሞላ መድረኩን እለቃለሁ። ዶክተር በቀለ ወገኖቼ እንደምን ዋላችኋል? ደህና ዋላችኋል? ክብሩ ይስፋ ለዚህ ሰብስቦ አንድ ላይ ላይገናኘን አምላክ ምስጋና ይግባው። መጀመሪያ ይህን ስብሰባ ከመጀመራችን በፊት ፍቃዳችሁ ከሆነ ኢትዮጵያ ውስጥ በወያኔ ጭከና አገዛዝ ህይወታቸው ላለፈ ለሚሰቃዩ እስር ቤት የአንድ ሰዓት የአንድ ደቂቃ ጸሎት ብናደርግ ተነስተን ጠይቃለሁ። እግዚአብሔር ይስጥልኝ። እናት ሀገራችን ኢትዮጵያ በመሰቃየት ላይ ነች። እናት ሀገራችንን ለማጥፋት ለመከፋፈል ህዝቧን ጠላት የእኛን ቋንቋ የሚናገሩ ግን ኢትዮጵያዊነት ባህሪ በሌላቸው ግለሰቦች የኢትዮጵያ ህዝብ በመሰቃየት ላይ ነው እና ዛሬ እንግዲህ እንማከራለን። ተማክረን ምን እናደርግ ነው? የኛ ድርጅት አላማ ግልጽ ነው። ያው ፕሮግራሙ ላይ እንዳያችሁት ግልጽ ተቀምጧል። አላማ ምን እንደሆነ ተግባሩ ምን እንደሆነ አስቀምጠናል። ዋናው ነገር ምንድነው? ኢትዮጵያ አሁን ቀውጢ ውስጥ ቀን ውስጥ ስላለች ምን እናደርግ ነው? አንዳንድ ነገር ገረፍ ገረፍ አድርጌ ለማለፍ ነው የምሞክረው። ምንድነው ይሄ የግፍና የጭቆና አገዛዝ ምን እየተፈጸመ ነው? ምን እየተደረገ ነው? እና እናንተም ታውቁታላችሁ፣ ሁላችንም እናውቃለን። አንደኛ የኢትዮጵያ በር ተዘግቶ በሯ ተዘግቶ እና ታጥሮባት ውጪ ንግድም እንዳታካሄድ ከጠላትም እንዳትከላከል በሯ ተዘግቶ ኢትዮጵያ በውጥረት ላይ ትኖራለች። አንድ ጀነራል ምጽዋ ላይ ተዋግተው ሲሞቱ ለሰራዊቱ ከመሞታቸው በፊት ህይወታቸውን ከማጥፋታቸው በፊት ኢትዮጵያ ያለችበት አሁን ሁኔታ ከሬሳ ሳጥን ውስጥ እንዳለ ሬሳ ይቆጠራል አሉ። ምክንያቱም የሬሳ ሳጥኑ መስኮትና በር የለውም። ኢትዮጵያ አንድ ሰው ከተቀበረ በኋላ ግባ መሬት በር የለውም። ኢትዮጵያም የዚህ አይነት ነገር ነው። በር ያለመኖሩ ደግሞ በህዝብ ላይ ከፍተኛ ጥቃት፣ በጠላት ከፍተኛ ጥቃት እንዲኖርባት ንግድ እንዳታካሄድ ጠላቶች አመቺ በሯን ይዘው እንዲያጠቋት ይረዳል የሚል ምሳሌ ነው የሰጡት እና ይሄ ተደርጓል። የኢትዮጵያ ታሪካዊ ቅርሶችና ንዋየ ዘረፋ እየተካሄደ ነው በኢትዮጵያ ላይ። ይሄው ምንድን ነው ዋናው ነገር? በኢትዮጵያ ላይ ነባር ጠላቶቿም ያሁኑም ጠላቶቿም ንብረቷን ሀብቷን ለመዝረፍ ነው። በተለይም የአባይ ጉዳይ ምን ያህል ጦርነት እንዳለበት እና ወደፊትም ከፍተኛ ችግር እንደሚፈጥርብን ምንም አጠራጣሪ አይደለም።
እነኚህ የነባር የኢትዮጵያ ጠላቶች በመሳሪያነት የሚጠቀሙባቸው ግለሰቦች ናቸው። ይሄን ያህል ችግር የፈጠሩብን ፋሽስቶች መጨረስ ያቃታቸውን ስራ እንዲጨርሱላቸው ከዛም በፊት ታስተውሳላችሁ ቱርኮች፣ ፖርቱጋል፣ እንግሊዝ፣ ግብጽ፣ ሱዳን ደሞ ኋላ መጥ ሶማሊያም እንኳን ሶማሊያ እንኳን ኢትዮጵያን ለማጥቃት የሞከረችበት ጊዜ ነበር። አሁን ደሞ እስራኤላውያን ወንድሞቻችንን እህቶቻችንን ቤተ እስራኤል ኢትዮጵያን ዜጎች ያሸጉ ባይሮፕላን እንደቃጭ ነው ወስደውብናል እና እዛም ሆነው እነኚህ ወንድሞቻችንና እህቶቻችን እንደ ውጭ ሀገር በዘረኝነት ጥቃት እየደረሰባቸው ነው። ኢትዮጵያዊ መንግስት ቢኖር ኖሮ ይሄ ሁሉ በኢትዮጵያ ላይ ባልተካሄደ ነበር። ኢትዮጵያ የሆነ መንግስት የለም። ባለፉት 45 አመታት እነኚህ የውጭ ጠላት አላማ የሚያካሄዱ ድርጅቶች እብረኛው ሻቢያ፣ ፋሽስታዊው ወያኔና ጨካኙ ደርግ የፈጸሙት የሰብአዊ መብት ገፈፋ በኢትዮጵያ ላይ የተደረገው ጭካኔ በታሪክ የትም ታይቶ የማይታወቅ ነገር ነው። እንግዲህ ይሄ ሁሉ ለምንድን ነው የተፈጸመው? በእውነቱ ኢትዮጵያን ለማጥፋት የተደረገ ሴራ ነው እና የፋሽስቶች ኢትዮጵያን ለመወረር ወደ ኢትዮጵያ በመጡበት ጊዜ በአፍሪካ ውስጥ ታይቶ የማይታወቅ አንድ ጥቁር ህዝብ ነጭን ሲያሸንፍ ከዚያም በፊት በአድዋም ጦርነት በፋሽስትም ጊዜ ይሄ ሲደረግ ይሄ ይቆጫቸዋል፣ በጣም ይናደዳሉ። ስለዚህ እነኚህን ተላላኪዎች የሰደዱብን አውቀው ያንን የቁጭት ለመወጣትና ኢትዮጵያን ለመከፋፈል በጎጥና በጎሳ ክልል ከፋፍሎ ኢትዮጵያን ለማጥቃት እንዲያመች ተደረገ ነው እና ግን እኛ ኢትዮጵያውያን በምንም አይነት መበገር የለብንም። ኢትዮጵያዊነታችንን ይዘን ሰንደቅ ዓላማችንን እያውለበለብን ወደፊት መሄድ አለብን። ማወቅ ይቻላል ኢትዮጵያዊ እና እንግዲህ በኢትዮጵያዊነት ነበር። አሁን ግን ምንድነው ለመከፋፈል ግንባር ጉንጭ እየታየ ይሄ ማን ነው? ይሄ የትኛው ብሔር ነው? ይሄ ጎጥ? ይሄ አሁን የመጣ ነው እና ይሄንን መዋጋትና መቋቋም አለብን ሁላችንም በየችሎታችን። ባጋጠመን ወዴታ ሁሉ ኢትዮጵያዊነን በኢትዮጵያዊነታችን ብቻ ነው የምንታወቀው። ኢትዮጵያዊ ማለት ጣም ያለው ጣም በጣም ጣም ያለው ሰው። ኢትዮጵያዊ ማለት ባህል ያለው የተከበረ ባህል ያለው ጨዋነት፣ ደግነት። ኢትዮጵያዊነት ማለት እምነት ማክበር፣ በሃይማኖት ላይ የተመሰረተ እምነት መካካድ የሌለበት። እስላሙም በእስልምናው፣ ክርስቲያኑም በክርስትናው፣ አይሁዱም እንደዚሁም በባህል ላይ የተመሰረተ እምነት ያላቸው ሰዎችም በዚያ ላይ በሚያውቁት መንገድ። ኢትዮጵያዊ ማለት ያለመካካድ፣ ሐሰት ያለመናገር። ኢትዮጵያዊነት ማለት አስተዋይነት፣ ሰውን ማክበር ነው ያስተማሩን። ኢትዮጵያዊነት ማለት ስርዓት፣ ስነ ስርዓት ማክበር። የኢትዮጵያ ሕዝብ የራሱ የብሔር ብሔረሰብ ስርዓት አለው። ኢትዮጵያዊነት በአንድነት አበው አሳልፈው የሰጡን ሁላችን የሚያስተሳስር ባህል አለ። ስንት አለ ኢትዮጵያ ውስጥ? 115 ቋንቋዎች ይነገራል ኢትዮጵያ ውስጥ። ethiopic.com የእኛ ሶፍትዌር ነው። ethiopic.com ሄዳችሁ አስቀምጠነዋል። ስንት ይሄ ሁሉ ቋንቋ ከነስሙ አስቀምጠነዋል፣ ልታዩ ትችላላችሁ። 115 ቋንቋዎች አሉ ኢትዮጵያ ውስጥ። በነገራችን ላይ ይሄን የአማርኛውን ፕሮግራም ዶክተር አበራ ሞላና ታናሼ ነው እኔ ነን መጀመሪያ የሰራ ነው። ለፉከራ አይደለም፣ እንዲሁ እንድታውቁት ብዬ ነው። ኢትዮወርድ መጀመሪያ ሞዴት 1985 የሰራ ነው። ከዚያ በኋላ ደግሞ 1993 ዊንዶው ሲመጣ ደግሞ የዊንዶው ኢትዮወርድ ብለን የሰራ ነው። ይህንን የኢትዮጵያን ፊደላት በሙሉ ያዘለ አሃዝ ሳይቀር 480 ፊደላት ያሉት ሶፍትዌር አለን። እንዴት የኢትዮጵያ ቅርስ አውጥተን ጥለን ቆራርጠን 330 አድርገን IBM ዩኒኮድ ላይ የሰጠን 330 በአጥፊዎች በኢትዮጵያውያን አጥፊዎች
ተገድቦ 330 ሄል ሚሊዮን ቦታ ነው የተሰጠን ግን ፊደሉ ትክክለኛው 448 ነው 480 ነው ሌላው አሁን ምንድነው ችግር የተፈጠረብን እንግዲህ ወደዛ ሊሄድና በብሔር ብሔረሰብ የታጠረ ክልል ሊሰሩብን ነው የሚሞክሩት ይሄው ማለት አንዱን ብሔር ከሌላው ጋር በማጋጨት በመከፋፈል 14 ልዩ ልዩ አገራት ፈጥሮ እያንዳንዱ እርስ በርስ ሲፋጅ ትግራይ ትግሪኝ አንድ ታላቅ የትግራይ ተወላጆች ያሉባት ታላቅ አገር ተፈጥራ ያቺ አገር የቀረውን የኢትዮጵያን ህዝብ ጨቁኖ ገስቶ የፈለገውን እንዲያደርግ በማዕከላችን ቤንዚን እያረፈረኩ እኛን ለማጋጨትና ክልል ሊሰሩብን ነው የሚሞክሩት ስለዚህ አንድ ሰው ካንዱ ክልል ወደ ሌላው ሲሄድ ፓስፖርት ሊያስፈልገው ነው ፓስፖርት ሊያስፈልግ ነው ይሄን በኢትዮጵያ ህዝብ ላይ የሚፈጸመውን ጥቃት እና ሴራ ማክሸፍ አለብን የዚህ ድርጅት አላማው ይሄ ነው ይሄ በምንም አይነት መደረግ የለበትም አንዳንድ ጊዜ ዜግነትንና ባህልን እና ቋንቋን ማምታታት ለነጻ ወጪዎች እንዲያመች አንድ ሰው ብዙ ቋንቋ ሊናገር ይችላል ከመብትን ቋንቋ ከመብቱ ጋር የተያዘ ነገር አይደለም በምንም አይነት ግንኙነት የለውም አንድ ኢትዮጵያዊ ፈረንሳይኛ ጀርመንኛ ሌላ ቋንቋ ሊናገር ይችላል ያ ኢትዮጵያዊነቱን አስክደው አንድ ሰው አማርኛ ሊናገር ይችላል አንድ ሰው ኦሮምኛ ቋንቋ ሊናገር ይችላል ያ መብቱ ነው ያ ልዩ መለዩ አይደለም ያንድ ሰው የሚናገረው ቋንቋ የሱ መለዩ አይደለም ባህል ሌሎች ብዙዎች ነገሮች አሉ ስለዚህ በዚህ አጣላንም ቋንቋችን በደንብ አልተያዘም ቋንቋችን በስርዓቱ እንደሌላው አልታወቀም ብሎ ጠብ ማንሳትና ክልል ለብቻ ይሰጠኝ ነፃ ልውጣ ብሎ ማለት ይሄ ትክክለኛ አቋም አይመስለኝም ጣሊያን ፋሺስት ጣሊያን ተባሮ ከኢትዮጵያ ከወጣ በኋላ ኢትዮጵያ ነጻ ስትወጣ ኤርትራ ግን ተመልሳ የኢትዮጵያ ቅኝ ግዛት ሆነች ብሎ አቶ መለስ ዜናዊ የጻፈው መጽሐፍ አለላችሁ የኤርትራ ህዝብ ትግል ከየት ወዴት ይላል እዚህ በር ላይ ታገኙታላችሁ አንድ እንግዲህ ከዚህ ጋር የተያዘ ዘረኝነት ጎጠኝነት ጽንፈኝነት የእምነት አክራሪነት እነኚህ ጉዳዮች ኢትዮጵያ ውስጥ እየገቡ ህዝባችንን እኛንም ለማባላት ለማናከስ የሚደረጉ ነገር አሉ። ይሄ ምንድነው ችግር የሚፈጥረው አንድ ሰው አማራ ነኝ ብሎ ተኩራርቶ ደረቱን ወደፊት አስቀድሞ ቢናገር ተገቢ ነው። አንድ ጉራጌ ነኝ ብሎ እንደዚሁ ቢናገር ምንም የሚያስቸግር ሌላውን ማስደንገጥ የለበትም። ምክንያቱም ሁላችንም ካስተዳደግ ካደግንበት አካባቢ ያንን ባህል ነው የምናውቀው ግን ኢትዮጵያዊ ነን ባህሉን ያደግንበት ቋንቋውን ግን የተለየ ሊሆን ይችላል ይሄ ለኢትዮጵያ ጌጧ ነው እያንዳንዱ ብሔረሰብ የተለያየ አንድ አበባ ቡኬ አበባ አይታችኋል አይደለም ማስቀመጫ ውስጥ ቁጭ አለ የዛ አይነት ነን እያንዳንዳችን ለኢትዮጵያ አበቦች ልዩ ልዩ አበቦች ነን አንዱ ላንዱን የሚያቆራ ተደስተን ያንዱ ሙዚቃን ሰማለን ያንደኛውን ጭፈራ እናያለን ሁላችንም ተሰብስበን ያንን እንሰማለን መንፈሳችን ላይ ተቀርጿል ኢትዮጵያዊነት ማለት ይሄ ነው ኢትዮጵያ ማለት ብዙ ልጆች ያሏት ጌጦች ያሏት በእኩልነት መታየት አለበት ችግር የሚፈጠረው ጎጠኝነት ዘረኝነት የሚመጣው አንደኛ የጎሳ አርማ ወይም መስቀል ግንባራቸው ላይ አድርገው እኔ የኔን ባህል እኮራበታለሁ ሁለተኛ ይሄን ባህል ከሌላው የተሻለ ነው ሶስተኛ እኔ ካንቺ የተሻልኩ ስለሆን አንቺን ለመግዛት ለማጥቃት ከላይ ሆኜ ጥቅም ለማግኘት እችላለሁ እስከዚህ ድረስ ጥሩ ነው ምንም አይደለም እዚህ ላይ ቢቆም ጥሩ ነው ያንን የዛን አይነት ስሜት ያላቸው ሰዎች ይሄን ሊያረጉ ይችሉ ይሆናል ግን አደገኛው ወደ ዘረኝነት የሚሄደው ተግባር ላይ ሲውል ነው ይሄ የዚህ አይነት አስተሳሰብ ተግባር ላይ ሲውል የቀረው ጎሳ የቆረው ብሔር ሲጠቃ
በስራ በስራ በትምህርት በሁሉ አይነት ሲሄድ ይሄ ወደ ዘረኝነት የሚያስኬድ ነው እና ይሄ መደረግ የለበትም ሊሆንም አይችልም ማንንም ከማን ሊበልጥ አይችልም ሁላችንም በኢትዮጵያዊነታችን እኩል ነን ይሄን ማስጨበጥ የሚያስፈልገው እናት ሀገራችን ማዳን አለብን ኢትዮጵያን ማዳን አለብን አሁን ከገባችበት ማጥ ውስጥ ማዳን አለብን ወያኔ አትበሉን ይላሉ ወያኔ እነሱ ራሳቸው ናቸው አለው ህወሓት ማለት ህዝባዊ ወያኔ ሀርነት ትግራይ እነሱ ለራሳቸው ያወጡት ስም ነው እና ወያኔ ነው ይሄንን ያመጣብን የሚታሰረው ይሄ የሚያልቀው ተማሪው ደሙ የሚፈሰው ተማሪ ስለተማረ ነው ይሄ ምን ለማድረግ ነው ሁሉንም ለማስተካከልና የኢትዮጵያ በቴክኖሎጂ ወደፊት እንዳትሄድ ኢትዮጵያ የተማሩ ሰዎች እንዳይኖሩ እና እነመለስ ብቻ አዋቂ እነሱ ብቻ ፈላስፋዎች ሆነው ቴሌቪዥን ላይ እየወጡ እንዲመጻደቁ ለማድረግና ኢትዮጵያ በደህነት ወደኋላ እንድትቀር እና እንድትባላተን ለማድረግ የተደረገ ነው እንግዲህ ለምንድነው ይሄ ሁሉ ስተት የሚሰራው በግምት በኔ ግምት ይሄን የሚያደርጉ ወደ ስደትም ላይ ያሉ ኢትዮጵያ ውስጥም ያሉ ሰዎች ለምንድነው ይሄን ስተት የሚያደርጉት አንደኛ ያለ መረዳት የተነሳ ነው ያለ ማወቅ የተነሳ ያለ ማሰላሰል ያለ መብሰል በእውነቱ በጠቅላላው ያለ ማወቅ ስተት የሚሰሩ ሰዎች አሉ ሁለተኛ በወንጀለኛነት የተሰማሩ ሰዎች አሉ በእውነቱ ኢትዮጵያም አለ እዚህም እየተስፋፋ ነው የስብና ቅሽበት ያለባቸው ይሄ እጽዋትን በመውሰድ በዚህ የተሰማሩ አገር ውስጥም ጫት እየቃመ ነው አሉ በብዛት ወጣቱ እየተበከለ ነው ሆን ተብሎ የሚደረግ ነገር ነው ይሄም ወንጀለኛነት እየሰፋ ነው እና ከወንጀል ጋር በተያዘ ቅጥረኝነት እየተስፋፋ ነው ማለት ያንን ሌሎች ሰዎች የሚፈልጉትን ስራ አንድ ኢትዮጵያዊ ላይ ለመፈጸም የማይመለሱ ግለሰቦች አሉ። የአካልና የስብዕና ጉድለት ያላቸው ሰዎች አሉ። ምቀኝነት፣ ቅናት፣ ተንኮል፣ ሞራል ቢስነት፣ ሆዳምነት፣ የስልጣን የገንዘብ ጥመኛነት የያዛቸው ሰዎች አሉ። እዚህ ድርጅት ውስጥ ያለ ነው ሰዎች ይህንን ለመታገልና ለስልጣን አይደለም ምንፈልገው ኢትዮጵያዊነት ኢትዮጵያ ውስጥ ዴሞክራሲ ስርዓት እንዲመሰረት መሰረቱ እንዲተከል ከዛ በኋላ ኢትዮጵያ ህዝብ ይወስናል ኢትዮጵያ ውስጥ የሚፈልገውን መሪ ነፃ ሆኖ እንዲመርጥ ይሄን ነው ምንፈልገው አላማው እንግዲህ የወያኔ ስርዓት ዋናው ምንድነው የወያኔን ስርዓት ማውደም ነው ይሄ ድርጅት የተነሳበት ስርዓቱን በምንም አይነት ሊታረም ሊሻሻል ሊለወጥ በምንም ተአምር አይችልም ወያኔ አፈጣጠሩ የኮሙኒስት ማርክሲስት ሌኒኒስት ሊግ ኦፍ ትግራይ እነኚህ ግለሰቦች አንድ ላይ ሆነው የተነሱት አሁንም የቀሩት የመለስ አዲስ አበባ ሲገባ የአልቤኒያውን አይነት የኮሙኒስት አስተዳደር አቋቁማለሁ ብሎ ተናግሯል ያን ለማቋቋም ነው ይህ የጭካኔ ለህዝብ ደንታ የሌለው በውሸት ለህዝብ ለላባደሩ ለወዛደሩ ለገበሬው ይባላል አይደለም ምንም ለገበሬው የሚጠቅም ነገር ወያኔ የሰራው ያለ አይመስለኝም ግን ምንድነው የቁጥጥርና አፍኖ የማዝ ዘዴ ነው ካድሬ በየእርሻው ላይ ተቅሎ ያ ካድሬ በሰንሰለት በተሰራ እዝ መለስ ቢሮ እንደሄድና መለስ የፈለገውን ኢትዮጵያዊ አውጥቶ እንዲገልና እሱ በፈጣሪ ስም ወይም ፈጣሪ ሆኖ ያንድን ኢትዮጵያዊ መብት በመክፈፍ የሚያደርገው ነው 40 በላይ የሆኑ ኢትዮጵያውያን ወጣቶች ግንባራቸው ላይ በጥይት እየተመቱ በአጋዚ ሰራዊት ማለቃቸው ይሄ ታይቶ የማይታወቅ ጭካኔ ነው ይሄ ለኢትዮጵያ ህዝብ ተውሎ የተደረገ ነገር አይደለም መወገድ አለበት የወያኔ አስተዳደር ተነቅሎ ከነመሰረቱ መጣል አለበት የሚሻሻል ነገር አይደለም ይሄንን ለማስጨበጥ ነው የምፈልገው የሌሎች ተቃዋሚ ድርጅቶች ላይ አንዳንድ የሚቀርቡ ክስቶች አሉ ሌሎች እኛ ይሄ ድርጅት የተቋቋመው ሌሎችን ለማደናቀፍ ሌሎችን ለማጥፋት ሌሎችን ለመተናኮል ሌሎችን ስራ ለማስተናከል አይደለም ይሄ ድርጅት ሁለገብ ትግል ብለን ነው የተነሳነው ሁለገብ ትግል ማለት ሰላማዊ ሰልፍን የሥራ ማቆም አድማን
ጸሎትን ካስፈለገም በአስፈላጊው ጊዜ የአልሞት ባይ ተጋዳይነት ጦርነት ወያኔ ባመጣው በሚያውቀው ቋንቋ መልስ መስጠት ያስፈልጋል። እንግዲህ ይሄ ምንድን ነው? አንቀወምም ማለት ነው፣ እንደግፋለን። ህብረት ቅንጅት የሰሩትን ስራ አኩሪ የሆነ ስራ በራሳቸው አላማ ሰርተዋል። ይሄ ልካድ የሚችል አይደለም። እነ አቶ ኃይሎ ሻውል፣ እነ ዶክተር መራ፣ እነ ዶክተር በየነ፣ እነ አቶ ልደቱ ከጠላት መንጋጋ ውስጥ ሆነው የሚያስፈልገውን ነገር በሚያምኑበት ተቋቁሟል። ሊከበር ይሄ ጀግንነት ነው። እና ይሄ ከጎናቸው እንቆማለን፣ እንተባበራለን። ይሄው ማለት ሁሉም አንድ ይሁን ሊሆን አይችልም። የትም ፍጪው ዱቄቱን አንቺው ይባል የለም። በሚመስለን ዘዴ ሁለገብ ትግል እናካሄዳለን። በዝግታ በዝምታ በማክበር ስላዳመጣችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ ከዚህ ቀጥሎ እንግዲህ በፕሮግራማችን መሰረት ሁለተኛው ርዕሳችን ማለትም የኢትዮጵያ ብሔራዊ አንድነት ግንባር አላማና እንቅስቃሴን በተመለከተ ሰፋ ያለ ገለጻ የሚያደርጉልን ሳይንቲስት ዶክተር ቅጣው እጅጉ ናቸው። አእምሮችን አሰባስበን እናዳምጣቸው። ዶክተር ቅጣው ጤና ይስጥልኝ። እንኳን ደህና መጣችሁ። ጤና ይስጥልኝ ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን ሁሉ እንኳን ደህና መጣችሁ። በእውነት ራቅ ካለ ቦታም ይህንን የእኛን ስብሰባ አክብረው የመጡት ኮሎኔል አስራት ቦጋለን እጅግ አመሰግናለሁ። በድርጅቱም ስም የኢትዮጵያ ሕዝብ እንቅስቃሴ አንድነት ብሔራዊ ንቅናቄ መስራችና ሊቀመንበር ናቸው። በወታደርነት ያገለገሉ ስለሆኑ ግድ የላችሁም ትንሽ እንጫወታለን። እኔ የወታደር ልጅ ሁኜ ነው ቦንጋ ተወልጄ ቦንጋ፣ ጅማ፣ ዋካ፣ ሚዛን፣ ተፈሪ፣ ማጂ የምንላቸው ሀገሮች አሉ። እዚያ ተወልጄ ሳድግ ብዙ ቦታ በመሯሯጥ የወታደር ልጅ ሆኖ ያደገ ሰው ወታደርን ያመሰግናል። ኮሎኔል ግሩም ኢትዮጵያዊ ናቸው። ኮሎኔል አስራት፣ ዶክተር በቀለ፣ አቶ ስለሺ አለሙ የፓርላማ አባል ሆነው የመጀመሪያ ወጣት የፓርላማ አባል ሆነው አገልግለዋል። በ26 ዓመት እድሜያቸው እውነተኛ ጎበዝ አገልጋይ ኢትዮጵያዊ ሆነው ህይወታቸውን ለኢትዮጵያ ሕዝብ አበርክተዋል። በዚህ ቀን በእውነቱ ቅዱሱ አምላካችን እግዚአብሔር ይህንን እድል ስለሰጠን እጅግ እናመሰግነዋለን። ስብሰባችንንም እግዚአብሔር ይባርክልን እያንዳንዳችሁን በኢትዮጵያዊነታችሁ። እኔ እንግዲህ አንድ ትንሽ ወንድማችሁ በመካከላችሁ ተገኝቼ ስለ ኢትዮጵያዊ አንድነት ብሔራዊ የሆነ የነፃ አውጪ የፖለቲካ ፕሮግራም አብረን በውይይት መልክ እንድንሳተፍ በማለት ነው። ይህንን በዚህ ሀገር የፓወርፖይንት ቻርት የምንለው አብሮ በማየት አንዳንድ ነገር ሀሳብ ይቀረጻል ወይም ይጠናከራል። እና እግዚአብሔርን በዚህ መንገድ እየለመን ነው። አብረን ጥቂት በሆነ ደቂቃ ያህል እንወያያለን። እንግዲህ ምንድን ነው ከሀገሩ የወጣ ሰው ሀገሩ እስኪመለስ ቢጭኑት አህያ ቢቀመጡት ፈረስ ይባላል ከዚህ ቀደም። ስለዚህ የሰውም ቋንቋ እንጠቀማለን፣ አማርኛም እንግሊዘኛም። ማለት የእንግሊዘኛ የሰው ቋንቋ ነው፣ የውጭ ሀገር ነው፣ ግን ሁላችንም እንናገራለን። እዚህ ለመምጣት በፍሪዌይ በመንገዱ በምኑ ስለሄድን ማለቴ ነው። ይህንን ተረት ያነሳሁበት አንድ ምክንያት አለኝ። አሁን ሁላችሁም ኢትዮጵያዊ ነኝ ትላላችሁ፣ ዶክተር በቀለም ብሏል። ግን ኢትዮጵያዊነታችን እንደ ኢትዮጵያዊነት ዜጋ አንደኛ ዜጋ ነን ወይስ አስረኛ ወይስ ሰባተኛ? ይህንን አሁን እናየዋለን አብረን።
እና የፖለቲካ ፕሮግራማችን ምን እንደሆነ ባጭሩ እንገነዘባለን። ይህ ነገር እኔ ወዲህ ወዲያ ስለምራራት መታሰር አልወድም እና እንዳመች ጮክ ብዬ እናገራለሁ። ግዴለም እኔ አገለግላለሁ። እና የኢትዮጵያ ብሔራዊ አንድነት ግንባር ዋናው የግንባሩ ድርጅታዊ መሰረታዊ ዓላማ ጥበብን በመመርኮዝና ፈጣሪ አምላካችን እግዚአብሔርን በመተማመን ኢትዮጵያንና ኢትዮጵያዊነትን በቅንነትና በቆራጥነት በጀግንነት አቆይቶ ለመጪው ትውልድ በትክክለኛ ማስረከብ ነው። ከዚህ ቀደም ብዙ የለፉ አሉ። የኢትዮጵያ ታሪክ ከ5000 ዘመን በፊት ብትመለከቱት ኢትዮጵያ የእስራኤልን መሪ ሙሴን ያስተማረ ህዝብን ታሪካዊ ህዝብ ነው። ምክንያቱም የሙሴ ሚስት አባት ሙሴን በደንብ ያሰለጠነው ኢትዮጵያዊ ነበር። በዚህ ምክንያት ነው ሙሴ ኢትዮጵያዊቱ ቆንጂቱን አሁን ኢትዮጵያን ቆንጆ ሴቶች ሁላችሁ አላችሁ አይደለም? ሙሴ ልቡን ማርካ አገባት። አባቷ አስተማረው። ጥሩ አርጎም ስላስተማረው ሙሴ ከግብጽ እስራኤልን ነፃ እንዲያወጣ እግዚአብሔርም መረጠው። እሱም ትክክለኛውን ስራ ሰርቶ ቀይ ባህርን ተሻግሮ ህዝቡን ነፃ አወጣ። ምናልባት ዛሬ የእያንዳንዳችን የኑሮ የህይወት ታሪክ እድል እንዲያ ሊሆን ይችላል። ወሳኙ እግዚአብሔር ነው። እኛ ግን በኢትዮጵያዊነታችን ሰባተኛ ዜጋ በተዋረድ ሆነን ከምንገኝ አንደኛ ሆነን የምንገኝበትን ፕሮግራም ነው ከእናንተ ለመሳተፍ ይሄው በትህትና የቀረብ ነው። እና በእውነቱ እያንዳንዳችሁ እዚህ መገኘት እጅግ ደስ ይለኛል። እርግጥ ወንድሜ ዶክተር ተዘራ ማንነታችሁን አስተዋውቁ ብሎ ትንሽ ትእዛዝ ስለሰጠን በወታደር ቤት ያደገ ልጅ ምንም ችግር የለም ትእዛዝ ተቀባይ ነኝ። እና ቅጣው እጅጉ ነው ስሜ ቦንጋ ነው ተወልጄ ያደኩት። ቦንጋ ማለት በነገራችን ላይ የከፋ ጠቅላይ ግዛት የከፋ አውራጃ ዋና ከተማ ነው። የምትጠጡት ጠጅ ማሩ እንደምን ልበላችሁ እዚያ ነው የሚበቅለው ወይም የሚገኘው። እና በነገራችን ላይ ኋላ አጫውታችኋለሁ የኢትዮጵያ ሀብት በጠፈር መንኮራኩር። በነገራችን ላይ ናሳ ብዙ ነገር ሰርቼ እግዜር ረድቶኝ አንድ ሁለት የኤሮስፔስ መካኒዝሞች እና የሳይንስ ኢንስትሩመንቶች መፈልሰፍ ወይም ኢንቨንት ማድረግ እዚያም ሮክዌል ኢንተርናሽናል ይሄ ስፔስ ሸትሉን እና የቦይንግ ስፔስ ሲስተምስ ዲቪዥን ደግሞ የተለያዩ የጠፈር መንኮራኩር ለሚሊተሪ ለሳይንስ በናሳም ውስጥ ማለት ነው ለኮመርሻል አፕሊኬሽንስ እና ደግሞ በተለይ የምድርን የዓለማችንን ሀብት የምድር ዋና ሀብቷ ህዝቧ ነው። ለዚህ ነው የኢትዮጵያ ጉዳይ እና ኢትዮጵያዊነት የሚለው ፕሮግራማችን። መጀመሪያ ኢትዮጵያውያን የኢትዮጵያ ዋናው ሀብቷ ናቸው። እንግዲህ ያንን ሁሉና በተለይ በተፈጥሮ ደግሞ የተለያየ ማዕድን እግዚአብሔር ፈጥሮ የሰጠውን ኢትዮጵያ ምን ያህል ጥንቧን የጣለች ይቅርታ አርጉልኝ እናት ኢትዮጵያ ሀብታም መሆኗን ነው ቡርጇ መሆኗን እናያለን። ኤቪደንስ ነው ምስክር ነው። ኢትዮጵያ ለማኝ ወይም ደሃ አይደለችም። ይህ በቅኝ ሀገር አስተሳሰብ የመጣ የፖለቲካ መግዣ ተንኮለኛ የቅኝ አስተሳሰብ ተንኮል ነው እንጂ ኢትዮጵያ ሀብታም መሆኗን በማስረጃ እናሳያለን ማለት በሙያዬ ማለቴ ነው። እንግዲህ በዚያው መሰረት ዓላማችን ራእይ ያለን ማለት ነው። መጽሐፍ ቅዱስ ምን ይላል? ራእይ የሌለው ህዝብ ይጠፋል ይላል። ኢትዮጵያ አባቶቻችን አያቶቻችን ቅድመ አያቶቻችን ከሙሴ በታሪክ በጻፈው ማለት ነው ኦሪት ዘፍጥረት ይባላል መጽሐፉ የመጀመሪያ ምን ይላል?
እንደውም በመዕራፍ 2 ቁጥር 13 ላይ ምን ይላል? እኔ ዲያቆን ስለነበርኩ መጽሐፍ ቅዱስን ማጥንቻለሁ ለማለት ነው። ለዚያ ነው አንጎሌ የተከፈተው። እና እግዚአብሔር ይመስገንና በእውነቱ እኔ እስካሁን ድረስ እግዚአብሔር ፈቃዱ ሆኖ በተለያየ መድረክ አሜሪካም ቢሆን አውሮፓኖችን አታውቁ ይሆናል ያስተዳደርኩበት በብዙ ቢሊዮን ዶላር ፕሮግራም የስፔስ ፕሮግራም ነበር። አሁንም ቢሆን እድሉ አለ ካስፈለገ። ግን አሁን ወደ ትግል ገብቻለሁ። ምንድነው ራያችን? መጀመሪያ ማንነታችንን ማወቅ ያስፈልጋል። ማንነታችን ደግሞ እኛ የፈጠርነው አይደለም። ኋላ እናያለን። ወያኔ ራሳቸውን ፈጥረው ነው እዚህ ጭንቀት ውስጥ የገቡት። እግዚአብሔር የፈጠረን እንዳልኳችሁ በኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ ምን ይላል? ሳይንሱም ጥሩ ይደግፋል። ካስፈለገ ይሄ የዚያን ነገር ላይ በጥያቄና መልስ ጋር እንወያያለን። ጊዜ ማለቴ ነው። ምን ይላል? የኢትዮጵያ ወንዝ ጊዮን የሚባል አሁን በዘመናችን አባይ ይባላል። እኔ ፖሊቴክኒክ ባህር ዳር ነው የተማርኩት። እዚያው ባህር ዳር ጊዮን ነው አሁንም የሚባል። ግን አባይ ከኢትዮጵያ ተነስቶ ገነትን ውሃ ያጠጣ ነበር ይላል። የእግዚአብሔር ቃል ነው፣ አይካድም። ምዕራፍ 2 ቁጥር 13 ግድላችሁ ውሸት አልናገርም። በእናንተ ፊት ኢትዮጵያዊ ነኝ፣ አከብራለሁ። እና ያንን ራእይ ይዘን ሙሴም ኋላ ኢትዮጵያዊትን ያገባትን እና ከኢትዮጵያኖች ከአማቹ የተማረበትን ማለት ነው የጥሩ አስተዳደር ሁኔታ ህዝብን አክብሮ ትውልድን አክብሮ ከህዝብ ጋር በፍቅር የመኖርን ነገር ኢትዮጵያ ከጥንት ጀምሮ ታሪክ ይናገርላታል። በንግስተ ሳባ ጊዜ በንጉስ ሰለሞን ጊዜ ምን እንደነበረ ይናገራል። ታውቃላችሁ፣ በዚያ ጊዜ አላጠፉ። የግሪክ ፈላስፋዎችም ገጣሚዎችም ብዙዎቹ የኢትዮጵያ ህዝብ እንከን የሌለው ምህረትን የሚወድ ነው። ፕሮፌት መሐመድም ነብዩ መሐመድም ኢትዮጵያን ግሩም ሰዎች ናቸው ብሎ መስክሯል። ይሁን እንጂ እግዚአብሔር እንደዚህ ያቆየልን ሀገርና ታሪክ አሁን ባለንበት ጭንቀት ሁላችሁም ስለምታውቁት እሱንም ደግሞ ባጭሩ እናየዋለን ምን እንደሆነ። ምን አይነት ራእይ ይዘን ነው የተነሳ ነው ይህንን ግፍ ጭቆና ለማስወገድና እውነተኛ ኢትዮጵያውያኖች ሁነን እርስ በርስ ተፈቃቅረን እንድንጓዝ። እዚያ ላይ እንግዲህ ይህ ፖለቲካ ፕሮግራም ነው ራእያችን። ለዚህ ነው ይህ ፖለቲካ ፕሮግራም ባጭሩ የተጻፈው። የመግቢያው እንዳነበባችሁ ተስፋ አደርጋለሁ። ካላነበባችሁ አንብብልኝ አትበሉ፣ አንብቡት አደራችሁን። መግቢያው ሌላ ፖለቲካ ፕሮግራሞች ከተጻፉት ይቅርታና በጣም አጭር ነው። ብዙ የፖለቲካ ፕሮግራሞች 16 ገጽ መግቢያውን ብቻ አይቻለሁ። እንዴ ቀልጣፍ ብለን መስራት እንችላለን። ኢትዮጵያኖች በቀልጣፋ በመሆናችን አገራችንን ለቀን ተሰደን የሰው አገር ብዙ ተደራጅተን እንደው በእውነቱ ተመስገን ብለን ለመኖር ችለናል። እንደውም ወገኖቻችንን ኢትዮጵያ ውስጥ እንረዳለን ሌላም አገር። ስለዚህ ቀልጣፍ ባለ ሁኔታ ይህንን ፕሮግራም ጽፈናል። የፕሮግራሙ ራእይ ምንድን ነው? አንደኛ ኢትዮጵያን ነፃ ማውጣት። ምክንያቱም አሁን ያለችበት ሁኔታ እንደምታውቁት ከቅኝ ሀገር የባሰ ነው እና አንደኛ ነፃ ማውጣት ነው። ሁለተኛ ብሔራዊ እርቅን ማምጣት ነው። ሶስተኛ ኢትዮጵያን ማልማት ነው። አራተኛ ያንን አስተካክሎ ለህዝብ ማቅረብ ነው። እና እንግዲህ ኢትዮጵያውያን ምንድነን ለሚለው ጉዳይ ይህንን ዶክተር በቀለም ገልጸዋል፣ ሌሎቻችሁም ታውቁታላችሁ፣ ለልጆቻችሁም ታስተምራላችሁ። መጀመሪያ ችግርን ለመፍታት መፍትሄ ለማምጣት ከመጓዛችን በፊት ወታደር መሆን አለብን። ማለት ወታደር ጦር ሜዳ ወይም በሙያው መሰማራቱ በፊት ማለቴ ነው። መጀመሪያ ታሰለጥናላችሁ በተለያየ የወታደራዊ ሙያ። እኔ
መጀመሪያ የባችለርስ ዲግሪን ማግኘት ነበረብኝ። ከፖሊቴክኒክ ባህር ዳር ከተመረኩ በኋላ ጃፓን ተመርያለሁ። ዶክተር በቀለ የኔን ቋንቋ ጃፓንኛ አላነሳም፣ ለምን እንደሆነ አላውቅም፣ ግዴላችሁም። እና ከዚያም አሜሪካ ማስተርስ ዲግሪ ፒኤችዲ የሚሉት ጣጣ አለ እንደምታውቁት፣ ወረቀት ተሰብስቧል። ያ ሁሉ ለአገልግሎትና ሰው በሙያ እግዚአብሔር በሰጠው መንፈስና አእምሮ ተዘጋጅተን ለማገልገል ነው። ኢትዮጵያ ጭንቀት ውስጥ ነው ያለችው ካል ተዘጋጅተናል ወይ በእውነት ኢትዮጵያን ነፃ ለማውጣትና ብሔራዊ እርቅና ሰላም፣ ደስታና ልማት፣ ብልጽግናና እውነተኛ የአርቆ ማስተዋይነት ያለፈው ችግር እንዳይበታትነን ያንን መፈወሻ ዘዴ ተዘጋጅተናል ወይ ነው። እንግዲህ ይህንን ነው መናገር የምፈልገው። ምንድን ነው በታሪካችንና በባህላችን መሰረት ኢትዮጵያዊ ወይም ኢትዮጵያዊት ማለት የተገነዘብኩት የኤሮስፔስ ሳይንስ እና ኢንጂነሪንግ ምናምን ነው ብላችሁ እንዳትንቁት፣ ይሄ እውነተኛ ነገር ነው። በጣም በጣም በጥናት የተዘጋጀ ጉዳይ ነው። በእውነት ኢትዮጵያዊ ማለት ወይም ኢትዮጵያዊት ማለት አንደኛ ቅንና እውነተኛ፣ ሃይማኖተኛ፣ ፈሪሃ እግዚአብሔር ያለው መተማመን፣ ያ ቶሎ ይመጣል። ሰው ፈጣሪውን ካመነ እርስ በርስ መተማመኑ ችግር የለም። እንደውም የተናገሩት ከሚጠፋ የወለዱት ይጥፋ ይባል ነበር። በነገራችን ላይ ቅድም መጀመሪያ ያነሳሁላችሁ ከሀገሩ የወጣ ሰው ሀገሩ እስኪመለስ ቢጭኑት አህያ ቢቀመጡት ፈረስ ሲባል ለፈረንጅ አይደለም። ሰው ቢጭኑት አህያ ቢቀመጡት ፈረስ ለራስ ነው። ራስን መጀመሪያ ነፃ ማውጣት ያስፈልጋል። ያ የሚቻለው በዚህ ነው። አንድ ጥበብን በልቡ ያሳደረ ጠንካራ በአስተሳሰቡ ኔጋቲቭ ያልሆነ ጤነኛ አስተሳሰብ ደስ የሚል የሚስቅ የሚያሳስቅ የሚያደፋፍር መሆን አለበት። እና ከዚያ ኦፍኮርስ ደፋር ብለናል። ሀገር ወዳድና ጀግና፣ አትንኩኝ ባይ ሌላውን አይነካምና ያከብራልና፣ ሲጠቃ አሻፈረኝ ባይ እና ትውልድን አክባሪ ስንል ወጣቶችን ብቻ ማለታችን አይደለም። እናትን፣ አባትን፣ አክስትን፣ አጎትን፣ ታናሽ ወንድምንም፣ ታላቅ ወንድምንም። አሁን በሀገራችን የተያዘው ሙያ በየአራት ዓመቱ የዩኒቨርሲቲ ሰዎች አርባው ተማሪዎች 40-60 ተገደሉ ነው የሚባል። የኢትዮጵያ ብሔራዊ አንድነት ግንባር የፖለቲካ ፕሮግራም የጀመርነው ልክ የዛሬ አራት ዓመት ከ5-6 ወር ይሆናል። መጀመሪያ እዚያ በሚያዝያ ወር የዩኒቨርሲቲ ተማሪዎች ተገለው 200 ወደ ኬንያ ሸሹ ወደ ናይሮቢ። እና እዚያ ነው ድንገት ኢሲኤ አፍሪካ አዳራሽ ትንሽ ውይይት አድርግ ተብዬ ስለ ቴክኖሎጂ ትራንስፈር፣ ስለ ዴቨሎፕመንት፣ ስለ ሊደርሺፕ ቅብርተሴ ተጋበዝኩኝ ዋሽንግተን ዲሲ ካሉ ሰዎች። እና ትንሽ ንግግር አድርጌ ወደ ኬንያ 22 ዩኒቨርሲቲዎች በሳተላይት እና በዋይርለስ ኮሚኒኬሽን ሲስተም መዳበር እንፈልጋለን፣ ኔትወርክ መሆን እንፈልጋለን ሲሉ ወደዚያ ሲሄድ ነው የነዚህ 200 ስደተኛ የተደበደቡ በጣም ችግር ላይ ያሉ የተራቆቱ ካኩማ ካምፕ የሚባል ቦታ ድሮ ጆሞ ኬንያታን እንግሊዝ አስሮበት የነበረበት አካባቢ ሆነው እንዴት እንደሆነ አላውቅም ከተማ አገኙኝና እዚህ ትምህርት ቤት እንድታስገባን እንፈልጋለን፣ አንተ ጥሩ ኢትዮጵያዊ ነህ ቅብርተሴ ሲሉ፣ እኔማ ጥሩ ኢትዮጵያዊ መሆን እፈልጋለሁ፣ እንዴት አድርጌ 200 ተማሪዎች ብቻዬን ዩኒቨርሲቲ አስገባለሁ ስል፣ አይ ትችላለህ፣ ግድ የለማ ሂጅ። የዩኒቨርሲቲ ፕሮፌሰሮቹ አንዳንዶቹ ጓደኞች የነበሩ የጆሞ ኬንያታ ዩኒቨርሲቲ ኦፍ አግሪካልቸር ኤንድ ቴክኖሎጂ ቫይስ ቻንስለሩ፣ ግድ የለም አንተ የምትከፍል ከሆነ ቦታ ፈልገን እንቀበላለን በማለት በ38ቱን ወዲያውኑ በኢንጂነሪንግ በተለያየ ሳይንስ ፊልድ ተቀበሉ። እኔ በበኩሌ ሳላውቀው
በህይወቴ የዚህ ጠባይ የተዋሃደ ስለሆነ ባስተዳደጌ እንደናንተ በኢትዮጵያውያን ትውልድን አክባሪ መሆኔ ነው። ሃይማኖተኛም በመሆኔ እግዚአብሔርን ስለምፈራ የራበውን አብላ የጠጣውን አጠጣ የተራቆተውን አልብስ ይላል። በአይንህ ያየሁን ወንድምህን ካልወደድክ በሰማይ ያለውን አባትህን እንዴት ትወዳለህ ይላል። እና እነዚያ ጎበዝ ልጆች ወንዶች ሴቶች ክርስቲያን እስላም ከሁሉም ጎሳ ከኢትዮጵያ የመጡ ናቸው። እንግዲህ የኢትዮጵያ ብሔራዊ አንድነት ግንባር እነዚያ ተማሪዎች እኔ የሳይንሱን የቴክኖሎጂውን የልዩ ልዩ ነገር እየሰራሁ ያለው በህይወቴ መተው እግዚአብሔር አጋጠመ እና እርዳን ብለው ከዚያ በኋላ የፖለቲካ ፕሮግራም ትምህርት ቤት አስገብተናቸው ሲረዱ ሲማሩ መስራት አለብን ሄደን መታገል እንፈልጋለን የሚሉ መጡ ከነሱ መሃል። በዚያ ምክንያት እኔ ፖለቲካ አላውቅም እስራኤል ሌላ ነው ፖለቲካ ያስፈልግም ቅንነት ብቻ ነው አሉኝ ተማሪዎቹ አስተማሩኝ ማለት ነው። በዚያ ምክንያት ምርምር ገብቼ ይኸው ከእናንተ ጋር አብሬ ስደተኛ ብቻ አይደለሁም ታጋይ ነኝ። በእውነቱ ይሁን እንጂ ቅድም የጠቀስኩላችሁ የኢትዮጵያ ችግር ምን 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 እንደሆነ ሁላችንም ብናውቀው ትንሽ ፕሪሳይስ በሆነ መልክ 1 2 3 ብለን ችግሩን ችግር ብለን መፍትሄውን አዘጋጅተን የመፍትሄውስ ኢምፕሊመንቴሽን ወይም አፕሊኬሽን ምን ሆኖ ምን አይነት ውጤት ምን አይነት ደስታ ላይ ያደርሰናል የሚለውን በራእይ ማየት አለብን። ትልቁ መጽሐፍ ቅዱስ ምን ይላል? ራእይ የሌለው ህዝብ ይጠፋል። ኢትዮጵያ ጠፍተናል ወይ አልጠፋንም? ራእያችን ምንድነው? ብዙ የፖለቲካ ትግል ሆኗል። እዚህ ውስጥ የአዲስ አበባ ህዝብ ግልብጥ ብሎ የወጣ ጊዜ የተነሳው ፎቶግራፍ አለኝ። እሱንም ላሳያችሁ ይችል ይሆናል በጥያቄና መልስ ጊዜ። ግን እኔ አሁን ጓጉቻለሁ። ትልቅ ሙያ ካላቸው ከኮሎኔል አስራት ህዝብን በመወከል በፓርላማ ከሰሩ ወንድሜ አቶ ስለሺ አለሙ ክቡር አቶ ስለሺ አለሙ ለመስማት ጓጉቻለሁ። ስለዚህ እዚህ ያለውን ነገር ቶሎ ቶሎ ላጫውታችሁና ኋላ በጥያቄና መልስ ጊዜ እንዋይበታለን። ግዴላችሁ ምንም አይነት ጥያቄ ቢኖር ደስ ብሎኝ እመልሳለሁ። ብቻ ደሞዝ ምን ያህል ነበር ናሳ ስትሰራ አትበሉ። እሺ ሚስተር ጉዳይ ነው እና ቀድም እንዳጫውትኳችሁ ግዴላችሁ እኔ ዛሬ እናንተን አክብሬ ነው ለበስኩት እንጂ ይላል እኮ የድሮ ዘፈን ተዛይላችሁ መሰልጠን መሻሻል ተገቢ ነው ባለም ባምሮ ነው እንጂ በልብስ እኮ አይደለም አይደለም። እና እንደውም ምሳሌም ይሰጠናል ዘፋኙ ጎበዙ። ለምሳሌ ህንዶች እጅግ ሰልጥነዋል። አሁን እኮ ለምን ሊገዙ ነው አይደለም የገዙን ጅግ ስልጡናቸው አልተከላከለም ከሌላ ባህላቸው። ልጆች ሶስት ልጆች አሉ ሳስተምራቸው አይ አዝ አ ፓረንት እላቸው ኢትዮጵያ ሙስጄ ትንሽ አስጎብኝቼ ነበር በዘመዶች የረጠው እና እንደ ወላጅ እኔ እናንተን ስሩን ግንዱን አመጣጡን እንጂ ኋላ መፈርጠጣችሁን ሁኔታ ህሊናችሁ እግዚአብሔር ይወቅሳችኋል ወይም ይባርካችኋል። ምርጫው ግን የእናንተ ነው። ዛሬ ኢትዮጵያውያን መሆናችን የት ቦታ እንደምንኖር ምርጫው የኛው ካለፈው መማር አለብን። ዛሬ አረመኔው ወያኔ ግዴላችሁ የዛሬ 4 አመትም እንደዚያው ነው ያልኩት አረመኔው ወያኔ ማለት ፈሪሃ እግዚአብሔርነት ኢትዮጵያዊነት ስለለለበት ነው ማለት። በዚያ ሜጀርመንት የካራክተር ኳሊቲስ ኦፍ አን ኢትዮጵያን ነው ያልኩት እነዚያ ነጥቦች። ያ የለለበት ሰው ኢትዮጵያዊ ነኝ አይልም። ለዚህም ነው መለስ ዜናዊ
ኢትዮጵያንም ሰንደቅ ዓላማ የሚያቋሽሸው የሚሰርቀውም የሚዋሸው ኢትዮጵያዊነት የለም። እዚህ ላይ ስህተት እንደሆነ የጻፍኩት እንድታስረዱኝና እንድንወያይበት እፈልጋለሁ። ምንድን ነው ኢትዮጵያውያን ካለንበት ትልቅ ሰቆቃ ሁኔታ great crisis ዛሬ ምንም አይነት ጋዜጣ 10 ጊዜ ስለ ፖለቲካ ስለምን ቢጻፍ ደስ አይለኝም። ኢትዮጵያ ትልቅ ችግር ላይ ነች። ፈረንጆቹም ሲጽፉ አውሮፓኖች ይሁኑ አሜሪካኖች አብረን ሰርተናል እናውቃቸዋለን አስተሳሰባቸውንም እናውቃለን ጠምዝዘንም ማስተካከል ይቻላል። በእውነቱ ይሄንን ስላችሁ አንዳንድ ነገር ኳንቲፋይ ማድረግ ይችላልው ግን ስለ ራሴ ባልናገር ስለ ኢትዮጵያ እንነጋገር። አሁን እና ምንድነው እነሱ ኢትዮጵያ አት ግሬት ክራይሲስ ብለው መጻፍ ነበረባቸው። 42 43 ተማሪዎች ተገደሉ ብለው የናንተ ጎረቤት ዚ ሲኤንኤን እናንተን መውቀሴ አይደለም እናልባት በእጃ ዙርም መውቀሴ ሊሆን ይችላል። እና ምንድነው CNN 43 ኢትዮጵያ ዩኒቨርሲቲ ተማሪዎች ሲገደሉ CNN አልተናገረ የናንተ ጎረቤት አውሮፓኖችም አሜሪካኖችም አሁን የሚሉት ኦፖዚሽን ፓርቲዎች ቅንጅትም ከወያኔ ጋር ተቀላቅላችሁ ወያኔ ያው የበላይ ሆኖ አብራችሁ ፓርላማ ገብታችሁ ስሩ ነው የሚሉት። ግን እኛ ኢትዮጵያውያን መቀመጫችን የት እንደሆነ ተገንዝበን ለነሱ በልዩ ዘዴና ጥበብ ማስረዳት አለብን። ለዚህ ነው ዋናው የፖለቲካ ፕሮግራማችን ጥበብን በመመርኮዝና ፈጣሪ አምላካችንን እግዚአብሔርን በማክበር በመተማመን በጀግንነት መንፈስ ኢትዮጵያን ነጻ ለማውጣት ቆራጥ ልጆቿ ተነስተናል ያልነው። በዚህ ምክንያት ነው ወንድሜ ቀደም እንዳጫወታችሁ አቶ እንደሻ በእውነት ይሄንን ስብሰባ ተሯሩጦ አደረጃጅቶ ወንድሞቹን እነ ዶክተር ተዘራን እዚህ ያላችሁትን ሁሉ ሴቶች ወንዶች ወንድሞቻችን ሁሉ አበረታቶ ይሄንን ስብሰባ ስለጋበዘ ደግሞ ትልቅ ምስጋና አቀርባለሁ። ቆራጥ ኢትዮጵያዊ ነው። እሱ ቆራጥ ኢትዮጵያዊ ባይሆን እንፋጃለን በዚህ በጠባዩ። ግን በእውነቱ እኔ ከሱ ብዙ እየተማርኩኝ ነው ትምርት አልቀ። ግን እንዲህ ያለ ጎበዝ ኢትዮጵያዊ እንደ ዶክተር ተዘራ እንደ ባለቤቱ እህቴ ፀሐይ ወይዘሮ ፀሐይ እናቶ አሸናፊ ይታሉ አቶ አሸናፊ ባለቤቱ ወይዘሮ ዘለቃ ዚነች እና ግድል እንፈልጋለን የት ሊሄድ ነው እና ምንድነው እንዲህ ያላችሁ ኢትዮጵያኖች እዚህ በሚሊተሪ ሙያ ብዙ ኢትዮጵያን ያገለግላችሁ በጦር ሰራዊትነት በአየር ኃይል በእነሱ ምናከብራችሁ ሰዎች አላችሁ በትምህርትም በልዩ ልዩ ሙያ ሁሉ ኢትዮጵያዊ ናችሁ መጀመሪያ ራስን ነጻ አውጥቶ ማለት ቤተሰብን አስተዳድሮ ዘመድን በመርዳት ኮሎኔሎች ጀነራሎች ሻለቆች ብዙ አላችሁ ተሰዳችሁ እምትኖሩ ያ አግባብ አለመሆኑንና በሀገራችን ውስጥ ደሞ ዘፋኙ ሻምበል በላይ ታሪክ ፍረደናል እኔ ምለው ደሞ እናንተ ፍረዱ ነው ምላችሁ። በእውነቱ ዛሬ እኔ ጥሩ የኢትዮጵያ ልጅ ነኝ ታዲያ ሰባተኛ ወገን ልታደርጉኝ ነው በተዋረድ አንደኛው ወያኔ እና የሱ ባልደረቦቹ አንደኛ ዜጋ የኢትዮጵያ ሁለተኛው ሆዳሞቹ እነሱ ምን ይባላሉ መሰላችሁ በኮሙኒዝም በማኦይዝም ትንሽ ማጥናት ነበረብኝ ጠላት ሲኖር የጠላትን ፍልስፍና በደንብ ካላወቃችሁ ድካሙን ብርታቱን ሳታውቁ አትታገሉት አይደለም። እኔ ስፔስ ሳይንስ ሪሰርች ሳደርግ ለሀገሬ ሪሰርች ማድረጉ አግባብ ነው አይደለም እና እነ መለስ ዜናዊ እነ ኢሳያስ አፈወርቂና ባልደረቦቻቸው ከሃዲዎቹ በሙሉ
በማኦይዝም ኮሚኒዝም ፎር ዘ ፎር ኤሴይስ ኦፍ ማኦ ዘ ዳይዳክቲክስ ኤሴይስ ዘ ፎር ኤሴይስ ኦፍ ዳይዳክቲክስ የሚባል ፍልስፍና ደቀ መዛሙርት ናቸው። እነሱ ደግሞ የሚሉት ምንድነው? እግዚአብሔር የፈጠረን ሰዎች አይደለንም። ምንድነን? ባዮሎጂካል ኤሌመንትስ ነን። Disposable at the discretion of the head of the state. Malas Zainawi. You understand? Not created by God. You are just a biological element. Bazia mekniyat no ihe sabawi mabit human rights watch kibrit seblo ka New York bitsefaw ka Geneva waga yello. Esu ndawashe inoral mekniyatum sawun saw argo ayayim. ፈጣሪን አያምንም አመጣጣችን ከየት እንደሆነ አያውቅም ትውልድን ወጣት